አዲስ አበባ የኦሮሚያ ነው። አዲስ አበባ የኦሮሚያ ዋና ከተማ ነው። ከፊንፊኔንሳ ከአዲስ አበባ አንጻር የተነሳው ነጥብ ነው። ለኛ አዲስ አበባችን ኢየሩሳሌማችን ናት። ሰላም የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? አዲስ አበባ ኢየሩሳሌም አይደለችም። የኦሮሚያ ቤተ ክህነት ጉዳይ ለፖለቲከኛውም ለሃይማኖተኛውም የሰሞኑ ዋና አጀንዳ ሆኗል። አባይ ሚዲያ ላይ አቡነ ዲዮስቆሮስ ቀርበው በሰጡት እጅግ የተብራራ ገለጻ ይህ ጉዳይ ተነስተው በቅዱስ ሲኖዶሱ መወያያ ከሆነ አመት በላይ እንዳለፈው ተናግረዋል። በመጀመሪያ ጥያቄው ያቀረቡት ለቅዱስ ሲኖዶስ አምና በጥቅምት ወር ማለት ነው። አሁን ዋናው ጥያቄ ይህ ጥያቄ ሃይማኖታዊ ነው ወይስ ፖለቲካዊ የሚለው ነው። ጥያቄውን ያነሱትና ራሳቸውን የኦሮሚያ ቤተ ክህነት አደራጅ ኮሚቴ ብለው የሚጠሩት አካላት ሁለት ስብዕና ይዘው በሚጓዙ ሰዎች ይመራል። የመጀመሪያው ቀሲስ በላይ መኮንን ሲሆኑ ሌላው ደግሞ መምህርና ጠበቃው ኃይለ ሚካኤል ናቸው። ቀሲስ በላይ በተለያዩ ጊዜያት የተለያዩ የመንግስት ቦታዎች ላይ ሲያገለግሉ እንደነበር በብዙ ቦታዎች ተዘግቧል። መምህሩ ደግሞ የህግ ባለሙያ ነው። ሶስተኛው የኮሚቴው አባል አባ ገብረ ማርያም ፖለቲካና ሃይማኖት የተምታቱባቸው ቄስ ይመስላሉ። የዚህ ጽሑፍ ዋና መነሻ አባ ገብረ ማርያም ያነሱት አዲስ አበባ ጥያቄ ላይ መምህርና ጠበቃ ኃይለ ሚካኤል የተናገሩትን ቃል መነሻ በማድረግ ነው። አዲስ አበባ የኦሮሚያ ነው። አዲስ አበባ የኦሮሚያ ዋና ከተማ ነው። አዲስ አበባ ደግመዋለሁ የኦሮሚያ ዋና ከተማ ነው። በአገራችን በኢትዮጵያ የቅዱስ ሲኖዶሱ መቀመጫ ማሆኑ ሰዓት አዲስ አበባ ነው። ሲኖዶሱም ከተቋቋመበት ጊዜ ጀምሮ መቀመጫው አዲስ አበባ ነው። ስለዚህ ለኛ አዲስ አበባችን ኢየሩሳሌማችን ናት። አባ ገብረ ማርያም አዲስ አበባ የኦሮሚያ ናት ብለው ተናግረው ነበር። ይህን ቪዲዮ ያላየ ሰው የለም። በመላው የማህበራዊ ሚዲያ እንደ ቫይረስ ነበር የተሰራጨው። ይህን ነገር በሚናገሩበት ወቅት ከጎናቸው የተቀመጡት ቀሲስ በላይ መኮንን በውስጣቸው እባክህ ተው ብለው እየጮሁ እንደነበር እንደውም ከመናገሩ በፊት ይህ የአሁን አጀንዳ እንዳልሆነ በለሆሳስ ድምጽ ተናግረው ነበር። ተዋት ብለው ይቅር አይነት ነገር አዲስ አበባ ውስጥ አላልን መቼም የኦሮሚያ ዋና ከተማ ቢሆንም ለዛሬው አላልን የነገው አጀንዳው እንዳልሆነ ማለት ነው። አጀንዳ የኦሮሚያ ብቻ ነው። አጀንዳ የኦሮሚያ ብቻ ነው። አጀንዳ የኦሮሚያ ብቻ ነው። ሆኖም ግን አባ ገብረ ማርያም መስማት አልፈለጉም። እንደውም እዚሁ የጋዜጣው መግለጫ ላይ መምህር ኃይለ ሚካኤል ነው አዲስ አበባ የኦሮሚያ ናት ብሎ እንደውም መነሻ ሐሳብም የሰጣቸው መልሰውም እንዲናገሩ ያደረጋቸው በውስጥ ድምጽ ላይ የምትሰሙት ነው። በግልጽ አዲስ አበባ የኦሮሚያ ነው። አዲስ አበባ የኦሮሚያ ነው። አዲስ አበባ የኦሮሚያ ነው። ሆኖም ግን አባ ገብረ ማርያም እንደ አንድ የሰፈር ዱርዬ በሚመስል ድምፋታ የቀሲስ በላይን ማስጠንቀቂያም አልፈው ጥርሳቸውን ነክሰው አይናቸውን አፍጥጠው አዲስ አበባ የኦሮሚያ ዋና ከተማ ናት አሉ። በዛም አልበቃቸው ፊታቸውን አቀጭመው እደግመዋለሁ ብለው ከአንድ የሃይማኖት አባት የማይጠበቅ ፖለቲካዊ አቋማቸውን አስረገጡ። ታዲያ ይህን ቪዲዮ እንደ ዘፕሩደር ፊልም መበተን አያስፈልግም። የሰውየውን ፍላጎትና ሐሳብ ለመረዳት ግልጽ በሆነ አማርኛ ቁልጭ ባለ የፊት ገጽታ ፖለቲካዊ አቋም እንደሆነ መላው ኢትዮጵያዊ አይቶታል። ታዲያ የህግ ባለሙያው በትርፍ ጊዜው ደግሞ የሃይማኖት መምህር ወይ ደግሞ የሃይማኖት መምህር በትርፍ ጊዜው ደግሞ የህግ ባለሙያ እንደፈለጋችሁ ሰዱት የሆነው የኮሚቴው ጸሐፊ መምህርና ጠበቃው ኃይለ ሚካኤል በቀደም ኤልቲቪ ላይ ወጥቶ አዲስ አበባ የኦሮሚያ ዋና ከተማ ናት የሚለውን የአባን ንግግር ሃይማኖታዊ እንጂ ፖለቲካዊ አይደለም አለን። ለምን ብለው ሲጠይቁት አይ አባ ለማለት የፈለጉት አዲስ አበባ የኛ ነች ምክንያቱም በሃይማኖት እይታ አዲስ አበባ እንደ ኢየሩሳሌም ስለሆነች ነው። እዚህ ጋር ለመደናገር ይከብዳል። ከመቼ ወዲህ ነው አዲስ አበባ
የሃይማኖትን ብርት ሆነችው በምን ሳቤና አታይ ነው ይቺ በፖለቲካና ኢኮኖሚ የምትታመስ ከተማ የሃይማኖትና ቅዱስ ስፍራ ከሚባለው ኢየሩሳሌም ልክ አቻውን በር ላይ የተቀመጠችው ወይ ጠቅላያችን ኢየሩሳሌምን ሲጎበኙ ያልሰማነው አዲስ አበባ የኢትዮጵያ ኢየሩሳሌም ናት የሚል የታወጀ ነገር ነበር እንዴ? ኢትዮጵያ በታሪኳ እንደ ኢየሩሳሌም የምታየው አንድ ቦታ አለ። እሱም ላሊበላ ነው። ቅዱስ ላሊበላ ኢየሩሳሌምን እንዲመስል ብለው እንደገነቡት ታሪክ ያወራል። ታሪክ አዋቂዎች ደግሞ እዚህ ላይ ለታክሉበት ይችላልላችሁ። ታዲያ የትኛው ሃይማኖት ትውፊቷ ነው አዲስ አበባን ኢየሩሳሌም ያስባላት? ወይስ ሊበሏት ያሰቧትን አሞራ ጅግራናት እንደማለት ያህል ይሆን? በነገራችን ላይ ይህ ሰው የኮሚቴው ጸሐፊ በመወያው የህግ ሰው ነው ብለናችኋል። አበቃ እና ቃላትን መርጦ መናገር ሞያው ነው። ሲናገርም ካስተዋላችሁ ፍርድ ቤት ያለ ነው የሚመስለው። ድምፁን ከፍ አድርጎ ፊቱን እየቀያየረ ያለ አንዳች መቆራረጥ ሐሳቡን ሲሰጥ ብታዩት ያልሆነው ነው ብሎ ሊያሳምን የሚችል ብቃት አለው ለማለት ያስደፍራል። የህግ ሰው እኮ አንዳንዴ የገደለን ሰው አልገደለም ብለው ነፃ የሚያወጡት እንደዚህ አይነት ችሎታ ስላላቸው ነው። ይህን ለሌላ ጊዜ እናስቀምጠው። አሁን አዲስ አበባ ኢየሩሳሌማችን ስለሆነች ነው የሚለው አዲስ ዲስኩር አዲስ አበባ የኛ ናት ከሚለው ጋር አቻ ትርጉም እንዳላቸው እንድታውቁ ያስፈልጋል። የፖለቲካ አጀንዳ በብዙ ጭምብሎች ይመጣል። ሃይማኖት ዋነኛው ነው። እነዚህ ሰዎች ደግሞ ሆን ተብለው የተላኩ ለመሆናቸው ብዙ ማሳያዎች አሉ። የሚሰጣቸው ድጋፍ በተለይ በሚዲያው በኩል አቻ የለው። እዚህ ጋር አንድ ነገር ላውራ። በቀደም እንኳን አደረሰሽ ብዬ ገበያ እንዴት ነው ለላት እናቴ ጋር ደወልኩ። በወሬ መሃል ስለ ወቅታዊ የሃይማኖት ጉዳይ አነሳን። እናቴ ኦርቶዶክስ ክርስቲያን ነች። ማውራት ጀመርን። የደወልኩት እሁድ ለታ ነበር። ያ ማለት ቅዱስ ሲኖዶሱ መግለጫውን በሰጠ በማግስቱ። እናም እናቴ ስለ ጉዳዩ ያላት እውቀት በኤልቲቪ የሚወጣው መረጃ ብቻ ነበር። እናቴ እንግዲህ ፌስቡክ የላትም። ስልኳን ለማውራት ብቻ ነው የምትጠቀምበት። ኤልቲቪና ኦኤምኤን በቅርቡ ለዚህ ጉዳይ የሚሰጡት ሽፋን ማለትም የተዘዋዋሪ ድጋፍ እንደምታዩት ነው። ባለቤቱም ጃዋር አጀንዳው እንዲጦዝለት እየሄደበት ያለውን ርቀት አስተውለናል። ከማህበራዊ ሚዲያ ርቆ የነበረ ቢሆንም አሁን ታጥቆ ተመልሷል። እና ወደ እናቴ ልመለስ። እነዚህ ሰዎችን የሚጻረር ሌላ መልእክት በሌላ ሚዲያ በኩል እንድታይ ስላልታደለች ኤልቲቪ ዘገባ ነው መረጃዋ። ከዛም ጠየቅኳት። ቀዳሜ እኮ ሲኖዶሱ ማብራሪያ ሰጥቷል። 12 ነጥብ ያቋም መግለጫ አውጥቷል አልኳት። አልሰማሽም ወይ? እነዚህ ቡድኖች እኮ ህገ ወጥ ናቸው ተብሏል። በህግ የሚያስጠይቅ ጉዳይ ነው የሰሩት አልኳት። ነገር ግን አንድም ታዋቂ ሚዲያ በተለይ ኢቢሲ፣ ፋና፣ ዋልታ፣ አዲስ ቲቪ የሰሞኑን የሲኖዶሱን መግለጫ አላወጡም። ለዛም ነው እናቴ መረጃው ያልነበራት። እናሰብኩት እነዚህ ትልልቅ የህዝብ ሚዲያ ተቋማት የኦርቶዶክስ ተዋህዶ ተቋም መግለጫ አለማስተላለፋቸው ምን ያህል ጉዳዩ ፖለቲካዊ እንደሆነ ያሳያል። አብዛኛውን የህብረተሰብ ክፍል በመረጃ ጨለማ ውስጥ ካስቀመጥከው የራስህን እኩይ ሴራ ለመተግበር ይቀልሃል። እነዚህ ሚዲያም ያንን ነው ያረጉት። ለዚህም ድርጊታቸው ለቤተ ክርስቲያንና ለክርስቲያኑ ድምፅ ላሳዩ ቸልተኝነት ጊዜ ይጠይቃቸዋል። የብሮድካስት ባለስልጣን ለምን አላስተላለፋችሁም ብሎ ይጠይቃቸዋል ብለንም አንገምትም። ሴራው የተቀነባበረም ስለሚመስል ማሳያዎቹም ወደዛ ስለሚያመላክቱ የእኛ ሥራ መሆን ያለበት ማንቃት፣ መናገር፣ ማሰራጨት፣ ማጋለጥ ነው። ይህ መልእክት የማይስማማው ካለ ወደሚስማማው ቦታ ይሂድ። እኛ ግን ዝም አንልም። በሃይማኖት ሽፋን ሀገሪቱ ላይ ሸፍጥ ሲሰራ እያየን ዝም አንልም። ዝም ማትሉ ሁሉ ይህን ቪዲዮ ላይክ አድርጉ፣ አጋሩ፣ ተናገሩ። ረጃቸውን ከቴሌቪዥንና ከሬዲዮ ብቻ ለሚያገኙ ወገኖች እውነታውን ንገሯቸው፣ የምታውቁትን አሳውቋቸው። በተለይ ታዋቂ ሰዎች፣ አርቲስቶች ያላችሁን ድምፅ ተጠቀሙበት። እናንተን ለሚከተለው ህዝብ መልእክታችሁን አስተላልፉ። ከቤተ ክርስቲያን ላይ እጃችሁን አንሱ በሉ።
ስለ መስከረም አራቱ የክርስቲያን ሰልፍ አውሩ፣ ሌሎችም እንዲቀላቀሉ አድርጉ። ያንን በማድረግ እየተሸረበ ያለውን ሴራ እየተሸረበ ያለውንም ሸፍጥ መከላከል ስለሚቻል። ምክንያቱም ኃይል የእግዚአብሔር ነው። ከእግዚአብሔር በታች ደግሞ ኃይል የህዝብ ነው፣ የመንግስት አይደለም። ያንን መዘንጋት የለባችሁ። የህዝብ አንድ የሆነ የህዝብ ድምጽ ትልቅ መከታ ነው፣ ትልቅ ኃይል አለው። ያንን ኃይላችንን መጠቀም እንችላለን። ያንን እናድርግ። ስላደመጣችሁን እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።